ያካቂ ቃሊቲና የካ ክፍለ ከተሞች በክፍለ ከተማቸው ከሚገኙ አባጊራዎች ወጣቶችና ሌሎች የብረተሰብ ክፍሎች በተገኙበት የሪቻ ባላከባበርና አስመልክቶ ምክክር አካሂደዋል። የካና ያካቂ ቃሊቲ ክፍለ ከተማ ነዋሪዎችም ባሉን ለማክበር ወደ መድነዋና የሚመጡ እንግዶች ተገቢውን አቀባበል ለማድረግ መዘጋጀታቸውን ተናግረዋል። እንግዶቻችን ከሀገር ጫፍ ከሁሉም ክልሎች የሚመጡ በርካታ ስላሉ ይህንን የኢሬቻ ባል ኢሬቻ ሰላም፣ ኢሬቻ ፍቅር፣ ኢሬቻ አንድነትን የሚሰብክ ነውና ተግባሩ ምሱ ነውና እውነተኛ ፍቅርን እያሳየን በየሚመጡበት ቦታ የውሃ ዝግጅት፣ አንዳንድ የሚቀምሱትን ነገር እያዘጋጀን ነው ያለ ነው። ኢትዮጵያዊ ባህላችን እንግዳ መቀበል ነው። እንግዳ መቀበል ባህላችንን ደግሞ በተግባር በኢሬቻ በዓል ላይ እናሳያለን። ህብረተሰቡን ደስተኛ ሆኖ ፕሮግራሙን አክብሮ እንዲወጣ ትልቅ ስራ ለመስራት ዝግጅት ላይ አድርገን ነው። የኢትዮጵያ ቅርስ ነው፣ የኢትዮጵያ ቅርስ ነው፣ የዓለም ቅርስ ነው። ስለዚህ ኦሮሞች አይደለም መሳተፍ ያለበት፣ ሁሉም ህዝብ መሳተፍ፣ ሁሉም ብሔር ብሔረሰብ መሳተፍ አለበት። እዛ ላይ በዓሉን የእኛ ነው ብሎ ተቀብሎ መሳተፍ አለበት። የሚመጣውን ህዝብ በዛ አግባብ ማስተናገድ አለበት። የአንድነት የሰላምና የፍቅር መገለጫ የሆነው የኢሬቻ በዓል ያለምንም የጸጥታ ችግር እንዲከበር ሁሉም የህብረተሰብ ክፍል የበኩሉ ሚና መወጣት እንደሚገባውም የክፍለ ከተሞቹ ስራ አስፈጻሚዎች ጠይቀዋል። እንዲህ አይነት የህዝብ በዓላትንም ሌሎች ጸረ አንድነት የሆኑ ኃይሎች እንዳይጠቀሙበት ልክ እንደ ከዚህ በፊቱ በመተባበር በአንድነት ስሜት ይህንን በዓል በማክበር ሂደት ውስጥ ሚናችሁን እንድትወጡ ላለው እኛም ህዝባችን ከዚህ በፊትም ትልልቅ ስራዎችን ሲሰራ የነበረ ህብረተሰብ ስለሆነ ይህንን እንደሚደግመው ትልቅ እምነት አለን። ከምስራቅም ከምዕራብም ከሰሜንም ከደቡብም በርካታ እንግዶች ወደ ከተማችን ይተማሉ። ኢትዮጵያውያን ብቻ ሳይሆን ከሌላ ዓለም አቀፍ ከተሞችም ወደ ከተማችን ኢሬቻን ከኛ ጋር በጋራ ለማክበር ይመጣሉ። ስለሆነም በኢትዮጵያዊ ጨዋነት እኛ ደግሞ እነዚህን እንግዶች ተቀብለን ተንከባክበን እውነትም አዲስ አበባ ብለው እንዲሄዱ የሰፈራችንን ሰላም የከተማችንን ሰላም እንድንጠብቅ ለእናንተ መልእክቴን እያስተላለፍ ኢትዮጵያውያን የተጋመድን የተዋለድን ከድር በላይ የተጠላለፍን መሆናችንን የምናሳይበት በዓል እንዲሆን እመኛለሁ። በዓሉ ያለምንም የጸጥታ ችግር ተጀምሮ እንዲጠናቀቅ የበኩላቸውን ድርሻ እንደሚወጡም በውይይቱ የተሳተፉ አባገዳዎችና ወጣቶች ተናግረዋል። በዓሉ የፍቅር የሰላም እንዲሆንልን የተጠባበቅን ተጀምሮ እስኪያልቅ ድረስ ሁላችንም ለሰላም ዝግጁ መሆን ያለብን፣ ለፍቅር ለሰላም፣ ወጣቱም አዛውንቱም ሁላችንም ለሰላም ዝግጁ መሆን አለብን። ይህ በዓል የሁላችንም በዓል ነው። የኢትዮጵያን በዓል እንደመሆኑ መጠን ሁላችንም አገራዊነት ተሰምቶን ደስ እያለን የምናከብረው በዓል ነው። ሰላማችን እንዲጠበቅ ከሰላምና ጸጥታ ጋር በመተባበር ከመንግስታችን ጋር በመተባበር አንድነታችን እንዲጎለብትና በዓሉ የሁላችንም እንዲሆን ከፍተኛ ስራ ተሰርቷል። እንቅፋት እንዳይኖር መንገድ በቃ እንትን ለማለት ዝግጁ ነን። አካባቢያችንን ሰላም መጠበቅ አለብን። እንዲሁም ደግሞ የተለያዩ ነገሮች ስናይ በቶሎ ለሰላም አካሎች ለፖሊስ በማመልከት እና ሪፖርት በማድረግ ሰላሙ እንዲጠበቅ ራሳችን ማድረግ አለብን። የኢሬቻ በዓል በመጪው ቅዳሜ መስከረም 22 በአዲስ አበባ ከተማ የሚከበር ሲሆን በበዓሉም በርካታ ዜጎች ይታደማሉ።